So guys, ዛሬ እንትን ነው የምናየው ወደ ፍሬንድሺፕ ፓርክ ወይ ዩኒቲ ፓርክ አካባቢ ያሉትን አሁን በፊትና አሁን ያለውን ገጽታ ነው የምናየው። ሰው ፍሬንድሺፕ ፓርክ ከ2017 አካባቢ ወይ 2018 አካባቢ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት ይሄን ይመስል ነበር እና አሁን ፍሬንድሺፕ ፓርኩ ወይም ደግሞ ወዳጅነት ፓርክ የተሰራበት ቦታ ይህን ይመስል ነበር ማለት ነው። ይህኛው ፓርት ፍሬንድሺፕ ፌዝ 2 የተሰራበት ነው። ያ እዚህ ጋር አብሮት ላይብረሪ የተሰራበት አካባቢ ማለት ነው። ይሄ ቤተ መንግስቱ ነው። ቤተ መንግስቱ እንግዲህ 2017 አካባቢ የ2018 አካባቢ ይመስል ነበረ። ይሄ 4 ኪሎ አካባቢ ነው። ይህ ግቢ ገብርኤል ነው። ወደ ካዛንቺስ አካባቢ ነው እንግዲህ በደንብ የሚታያቸው። እዚህ ጋር ሳይንስ ሙዚየም የተሰራበት ቦታ ማለት ነው። ከዛ እዚህ ጋር የቤተ መንግስት ፓርኪንግ የተሰራበት ቦታ ነው። የሚያምርት የቤተ መንግስት ነው። እዚህ ጋር በጣም የረጁ ቤቶች ምናምን ይታያሉ። ዳራቸው ያረጁ ቤቶች ይታያሉ እዚህ ጋር። ወደ ሸራተን የሚያስወርደው መንገድ ነው። this is Sheraton Hotel. እስቲ አሁን ያለበትን ደግሞ በ2025 ማለት ነው። ሸራተን ሆቴል አለ እዚህ ጋር። የሳይንስ ሙዚየም ነው። እዚህ ጋር ፓርኪንግ ነው። ቅድም የነበሩት የአዋሪና የሳይንስ ሰፈሮች በሙሉ ወደዚህ ተቀይረዋል ማለት ነው። እዚህ ጋር የወንዝ ዳርቻዎች እየተሰሩ ነው። ቤተ መንግስቱ እነዚህ የረጅሙ ቆርቆሮች አሁን ላይ ይሄ ትንሽ የቆየ ምስል ስለሆነ እንጂ ኦልሞስት ሙሉ በሙሉ ፈርሷል ማለት ነው። ሙሉ በሙሉ ፈርሶ ወደ ዩኒቲ ፓርክነት ተቀይሯል። ይሄ ፍሬንድሺፕ ፓርክ ነው። ወዳጅነት አደባባይ ወይም ወዳጅነት ፓርክ መጀመሪያው ፌዝ ማለት ነው። እዚህ ጋር አርቲፊሻል ሌክ አለ። የወንዝ ዳር ስራው እና ብዙ ጋር ያለቁ ህንፃዎች አሉ። አሁን ላይ ውስጥ ያለቁ ያሉ ህንፃዎች ናቸው። ፓርኪንግ አለው። አሁን ላይ ይህን ይመስል ይሄኛው ሁለተኛው ፌዝ ነው። ሁለተኛው ወዳጅነት አደባባይ ፌዝ የልጆች መጫወቻ ስፍራ ምናምን ያለበት ነው። ላይ ደግሞ ለስነስርዓት ተደርጎ የተሰራ እዚህ ጋ አብሮት ላይብረሪ ከፓርላማው ፊት ለፊት አሁን ላይ 4 ኪሎ ትመስላለች። ትንሽ የቆየ ምስል ነው። አሁን ላይ በጣም ተቀይሯል በእርግጥ። ይሄ አሁን 2018 የሚመስል ነበር። 2018 አካባቢ ይመስላል። በጣም ትልቅ ዲፍረንስ ያለው ይሄኛው
ውስጥ እየተሰራ ያለበት ሰዓት ነው። ወደ 2020 አካባቢ ነው 2019 አካባቢ ስራው ከጀመረ በኋላ ያለው ይህን ይመስል ነበር ማለት ነው። እዚህ ጋር ሳይንስ ሙዚየም አልተጀመረም፣ ፓርኪንግ ተጀምሯል እዚህ ጋር። እዚህ ጋር ኦልሬዲ የተጀመረ ነው። ካለቀ በኋላ የሚመስላል ነው 2018 አካባቢ ይመስል የነበረ ሰፈር ላይ ይመስላል። እስቲ አሁን ላይ ያለው አንዳንድ ቪዲዮዎች እንደሆነ ያቸው ነው።